ጤና ይስጥልን እንደናችሁ ዛሬ በድጋሚ በሌላ ቪዲዮ ተገናኝተናል ዛሬ ማቀርባችሁ ሽሮ ወይም ተጋቢ ነው በጣም ቆንጆ በመጥን ሽሮ ነው መሰራላችሁ የራሴን ስታይል አሰራር ነው መሰራላችሁ ምን ምን እንዳለኝ ሲጋ ገልጻለሁ ፍሬሽ ቲማቲም አለኝ አንድ የተቀቀለ እንቁላል አለኝ ነጭ ሽንኩርት አለኝ መጥን ሽሮ አለኝ ኦሊቭ ኦይል ዘይት አለኝ የፈለጋችሁት ዘይት መጠቀም ትችላላችሁ ቅቤ አለኝ የተከተፈ ቀይ ሽንኩርት አለኝ እነዚህ ናቸው ለዛሬ ቪዲዮ የምጠቀማቸው አሁን ወደ አሰራሩ እንሄዳለን እሺ ተመልካቾቼ ዲስቲንት እጃለሁ ምን ጨምራለሁ አሁን የተከተፈው ሽንኩርት ጨምራለሁ ሽንኩርታችንን በደንብ አርገን እናብስላለን በደንብ ብራውን እስከሚሆን እናብስላለን ከዛ ተመልሰን ደግሞ ሌላውን ስራ አብረን እናያለን እሺ ተመልካቾቼ ይኸውላችሁ ሽንኩርቴ በደንብ እየተከተፈ ነው ምን ጨምራለሁ ዘይቴን ጨምራለሁ የፈለጋችሁትን ዘይት መጠቀም ትችላላችሁ አሁን ተጠቀምኩት ኦሊቭ ኦይል ነው አሁን ደግሞ እንጠብሳለን ሁለት ደቂቃ እንጠብሳለን ከዛ ተመልሰን ደግሞ ሌላውን አብረን እናያለን እሺ ተመልካቾቼ ይኸው ዘይቱ ጠብሰ ነው ምን እንጨምራለን ነጭ ሽንኩርት እንጨምራለን ነጭ ሽንኩርታችንን እንደገና እንጠብሳለን ከዛ ደግሞ ቲማቲማችንን እንጨምራለን ቲማቲማችንን በደንብ አድርገን እናዋህድና እንጠብሳለን ቲማቲሙ በደንብ ጥብስ አድርገነው ከሽንኩርቱ ጋር በደንብ መቅላላት አለበት 5 ደቂቃ ይፈጃል ተመልሰን እንገናኛለን እሺ ተመልካቾቼ ይኸውላችሁ ሽንኩርቴ ቲማቲሜ እየተቁላላ ነው በደንብ ማቁላላት አለባችሁ ምን እንጨምራለን ጨው እንጨምራለን ውሃ ያስፈልገናል ታውቃላችሁ ሽሮ ስንሰራ ምን እጨምራለሁ ከዛ እኔ ቅቤ እጨምራለሁ ቅቤያችንን በደንብ እናሸዋለን ከዚህ ጋር ምንም በደንብ እናሸዋለን ከዛ ክዳን ያስፈልገናል በደንብ ሽንኩርታችን ቲማቲማችን ደግሞ ሲበስል ሌላውን ደግሞ አብረን እናያለን ማለት ነው 5 ደቂቃ እንጨምርበታለን ከዛ ተመልሰን ሌላውን ስራ አብረን እናያለን እሺ ተመልካቾቼ ይኸውላችሁ አያችሁ በደንብ ተጠብሷል የቅቤው ሽታ ራሱ በጣም ደስ ይላል ምን እንጨምራለን መሰላችሁ ውሃ እንጨምራለን በመጠኑ በቃ አሁን ይሄ ትክትክ ስናደርግና ሌላውን ስራ ደግሞ አብረን እናያለን ተመልሰን 10 ደቂቃ ይፈጃል ተመልሰን እንገናኛለን እሺ ተመልካቾቼ ይኸውላችሁ ትክትክ ብሏል ምን እናደርጋለን መሰላችሁ አሁን ሽሮ እንጨምራለን በመጠኑ ትጨምራላችሁ ሳታበዙ ከዛ ይህን ሽሮ መተን እንገናኛለን ማለት በደንብ አማስሉ እንዳይጓጉልባችሁ በደንብ ምቱና ከዛ ተመልሰን እንገናኛለን እሺ ተመልካቾቼ ይኸውላችሁ ሽራችን እንዳይጓጉልብን በደንብ እንመታለን በደንብ እናማስላለን ኮፈረብን ውሃ እንጨምራለን ከዛ በኋላ ይሄ እኔ ወፍራም ሽሮ ነው የምወደው ቀጠን ያለ ብዙ አይመቸኝም እንደዚህ ነው የምሰራው ማለት ነው ለራሴ ስለምሰራ ነው የምሰራላችሁ እንደዚህ እናረግና በደንብ እናማስልና ምን እናረጋለን ከዛ ትክትክ እናረጋዋለን ጋዛችንን ቀንሰን ትክትክ እናረጋለን ከዛ ተመልሰን ደግሞ እናየዋለን ማለት ነው ሌላውን ስራ አብረን እናያለን እሺ ተመልካቾቼ ይኸውላችሁ እንዴት እንደሚያምር እየተንተከተከ እንዲህ በጣም ቆንጆ ነው ምን አረጋለሁ መሰላችሁ ቅድም ግማሽ ቅቤ ጨምራለሁ አሁን ቅቤ እንጨምራለሁ ቅቤያችንን ቅልጥ እናረጋለን በቃ እንደዚህ ትክትክ ይላል ከዛ 5 ደቂቃ ደግሞ እንጨምርበታለን በተረፈ ደግሞ ሌላውን ስራ ደግሞ አብረን እናያለን እሺ ተመልካቾቼ ይኸውላችሁ ሽሮዬ ተጋቢ ነው በጣም ቆንጆ ነው ምን አረጋለሁ ትንሽ ድስት ውስጥ ጨምርና ሌላውን ደግሞ ሌላውን አብረን እናያለን ማለት ነው ይሄን ይመስላል ሽሮዬ አሁን ደግሞ የተጋቢ ነው ቃው ውስጥ አደረግና እንቁላል ጨምረን እናያለን ማለት ነው ተመልሰን እንገናኛለን እሺ ተመልካቾቼ ይኸውላችሁ እንደዚህ ይሆናል ተጋቢ ነው ምን አረጋለሁ እንቁላላችሁን ትጨምራላችሁ እንደዚህ ትክትክ ይላል ከዛ በኋላ ደግሞ ቃሪያችንን ከላይ
እንጨምራለን እንደዚህ እናረጋለን ቃሪያችንን የዛሬ ሽሮ ተጋቢ ነው ይሄን ይመስል ነበር በሌላ ቪዲዮ እስከምንገናኝ የዛሬ ሽሮ ተጋቢ ነው ይሄ ነበር በጣም ቆንጆ ነው ምርጥ አርገን እየሰራችሁ የሰራውትኝ ይቅርታ እናንተም ተወድታላችሁ በሌላ ቪዲዮ እስከምንገናኝ የዛሬ ሽሮ ይሄን ይመስል ነበር ተጋቢ ነው ቻው